ፋኖ ከውጭ ሆኖ በሪሞት ኮንትሮል ሊመራ አይችልም ብያለሁ። አሁንም ሊመራ አይችልም። በምንም አይነት የሚዋጋው የሚሞተው የሚደማው ሚስቱ የምትደፈረው እህቱ የምትደፈረው ልጁ የሚሞትበት ፋኖ አገር ቤት ውስጥ ነው ያለው። ስለዚህ ዋናው እኛ መዳኘት ያለብን በእንቅስቃሴው መርህ እንጂ እኛ ከውጭ ቁሳቁስ ስለምንሰጥ ገንዘብ ስለምንሰጥ የዲፕሎማቲክ ሰፖርት ስለምንሰጥ እኛ እናዛሃለን ልንል አንችልም። መስከረም በደንብ ያቀረበችው በጣም የወደድኩትና የምጋራው ነገር ምንድን ነው? በሪሞት ኮንትሮል ከውጭ ሆኖ ፋኖ ይህን ማድረግ አለበት አማራው ይህን ማድረግ አለበት የሚለው አዋጣንም አምካኝ ነው። እንደውም እርግጥ ማድረግ ያለብን ምንድን ነው? በዚህ ላይ ክፍተቶች አሉ። ለምሳሌ ከችግራችን እንማር። ከዚህ በፊት አማራው በመከፋፈሉ አማራው ኢትዮጵያዊ ነኝ እንጂ አማራ አይደለሁም ብሎ ህወሓት እና ኦነግ በጻፉት ህገ መንግስት መሰረት በአስተሳሰብ ደረጃ እኔ አያገባኝም አማራ አይደለሁም የሚለውን እንርሳው፣ ወደ ጎን እንተው። ምክንያቱም አማራው የሚጠቃው በአማራነቱ ነው። ስለዚህ ችግሩን በደንብ አድርገን እንረዳ እና አዲስ ስልት ያስፈልገናል። አዲስ ስልት ማለት መመካከርን መቀበል፣ አዲስ ስልት ማለት ልዩነቶችን ወደ ጎን ትቶ መደጋገፍ፣ አዲስ ስልት ማለት የአቅም ግንባታችን በጣም ወሳኝ ነው። መሪዎች ያስፈልጉናል። መሪዎች ደግሞ በየርከኑ የሚፈለፈሉ ናቸው። መደገፍ ይኖርባቸዋል። ለአንድ ዓላማ በአንድ ላይ እንቁም የሚል ነው። ካለፈው ጥፋታችን፣ ከመከፋፈላችን፣ ከጎጠኝነታችን፣ ከመንገርተኝነታችን፣ ከሆዳ አማራነታችን እንገደብ እንማር የሚል ነው። ያነ ትክክል ነው። እንዴት አድርገን እንስራው? ይህንን መቀበል ያስፈልጋል። የጎንደር አማራ አይልም፣ የጎጃም አማራ አይልም፣ የአዲስ አበባ አማራ አይልም። አማራ አማራ ነው። በያለበት እየተገደለ ነው፣ እየተጨፈጨፈ ነው፣ እየታሰረ ነው፣ እየተዋከበ ነው። ስለዚህ መጀመሪያ እኛ አንዱ አንጋሽ ሌላው ተቀባይ ሊሆን የሚችልበት ሁኔታ የለም። ለምሳሌ ሚዲያዎች አንዳንዶችን ከፍ አድርገው ሌሎችን ዝቅ አድርገው የሚተቹትን አልቀበልም በበኩሌ። ኖ አዎ፣ አድርገዋለች፣ በደንብ አድርጋ አስቀምጠዋለች። ይሄ የሚዲያዎች ሚና ሀቁን በአማራው ላይ የሚካሄደውን እልቂት የት ቦታ ማን ተገደለ፣ በድሮን ማን ተጨፈጨፈ፣ ፋኖ የትኛው ቦታ ላይ ነው ድል ያደረገው፣ የትኛው ቦታ ላይ ነው ጭፍጨፋ የተካሄደው፣ አሁን ኢላማው የት ላይ ነው፣ አዲስ አበባ ላይ ነው፣ ሸዋ ላይ ነው፣ ሸዋሮቢት ነው የሚለውን ሚዲያው ከበሬጅ መስጠት ያለበት በሀቁ ላይ ነው፣ በፋክቱ ላይ ነው እንጂ ራሱ ሸዋሚ ራሱ ሌላውን በጥላቻ መልክ እንደ ጠላት አቅራቢ ከሆነ ክፍፍሉ ይቀጥላል። ይሄ መቆም ይኖርበታል። ጤናችን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራችን ወቅታዊ ጉዳይ ላይ በተለይም በእስር ላይ ከሚገኙት የፖለቲካና የህሊና እስረኞች አንዷ መምህርትና ጋዜጠኛ መስከረም አበራ የአማራ ህዝብ ትግል እንዴት ይመራ በሚል ሰሞኑን ያዘጋጀችው ሰነድ ይፋ ሆኗል። ይህንን ሰነድ በተለይ ለህብር ሬዲዮ ደርሶናል። በዚህ ሰነድ ጉዳይ ላይ እንድንወያይ የቀድሞ የዓለም ባንክ አማካሪ ዶክተር አክሎክ ቢራራን ጋብዘናቸዋል። ዶክተር አክሎክ ቢራራ እንግዲህ በተለያዩ አደረጃጀቶች ውስጥ እስከዛሬ በሚደረጉ አገራዊ ትግሎች ውስጥ በአሁንም በአለም አቀፍ የአማራ ማህበር ህብረት ውስጥ ተሳትፏላቸው። በሰነዱ ጉዳይ ላይ ያላቸውን አስተያየት እንዲያጋሩን ሰነዱ አስቀድሞ ከደረሳቸው በኋላ በጉዳዩ ላይ ውይይት እንድናደርግ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር አክሎክ፣ እንደምንሰነበቱ? ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበትክ? ደህና ነህ ሆይ?
አሜን እግዚአብሔር ይመስገን እንኳን በድጋሚ ተገናኘን አሜን ዶክተር አክሎክ እንግዲህ መስከረም አበራ ያማራ ህዝብ ትግል እንዴት ይመራ በሚል በ6 ገጽ መግቢያ እንዲሁም 45 ገጽ ዋና ሰነዱን በተመለከተ በተለያዩ ርዕሰ ጉዳዮች በመከፋፈል ለማብራራት ሞክራለች እንግዲህ የአማራ ህዝብ ከትላንት እስከዛሬ የነበሩበት ችግሮች በተለይም ደግሞ ትግሉን ብዙ ጊዜ ዳር ለማድረስ የሚቸገርባቸውን ምክንያቶችና በተለያዩ ደረጃዎች ደግሞ ለዚህም እንደመነሻ ያቀረበችው ባንድ በኩል የመሪ ችግርና መሪዎች ተብለው በየጊዜው የሚመጡት ደግሞ ከአማራ ህዝብ የበለጠ የራሳቸውን የሚወዱ መሆናቸው በስልጣንና በተለያየ መንገድ በየመንገዱ ሸብረክ ይያሉ የተለያዩ አደረጃጀቶች የአማራ ህዝብ መከራሲ ከፍል የቆየባቸውን ቅስቀሳዎችና በተለይም ደግሞ አሁን የአማራ ህዝብ የተከፈተበትን የህልውና ትግል ተከትሎ የመጡ ያሉ መነቃቃቶች ራሱን ጥቃቱን ለመከላከል የሚያደርጋቸው መመከቶች የመጨረሻውን ውጤት እንዲያመጣ የአማራ ህዝብ እንደው ቀና ብሎ እንደሰው መኖር የሚያስችል ሁኔታ እንዲፈጠር በሐላፊነት ስሜት እነዚህ ነገሮች ዳር ለማድረስ የሚቻሉ ስጋቶችና ተጨባጭ ሁኔታዎችን በማንሳት እንደ መፍትሄ ተቆማለችና እንደው አጠቃላይ ሁሉንም ነገር አንድ ጊዜ እንዳንዘረዝረው በአጠቃላይ እንግዲህ የፖለቲካ ስረኛዋ መስከረም አበራ ከቃሊቲ እስር ቤት የአማራ ህዝብ ትግል እንዴት ይመራብላ ያዘጋጀችውን ሰነድ እንደው ይታችን መክፈያ አጠቃላይ እንዴት አገኙት ወደ ዝርዝር ጉዳዮች አስከትዬ ያቀርባለሁ እሺ መጀመሪያ ስለዚህ ጉዳይ ይሄ ዝግጅት ስለዘጋጀ በጣም ነው ደስ ያለኝ እኔ በጣም ያስደነቀኝ ነገር ይህች እህታችን አማራዋ ምሁር ናት ጋዜጠኛ ናት የሁለት ልጆች እናት ናት እስር ቤት ሆና እንደዚህ ሰፊ በጣም ሪሊ የሚያስደንቅ 45 ገጽ ጽሑፍ ለህብረተሰቡ ይጠቅማል በሚል መንፈስ ማቅረቧ እጅግ በጣም ነው ያስደነቀኝ ያስደሰተኝ መጀመሪያ ለሷ ምስጋና ለማቅረብ ፈልጋለሁ መመስገን አለባት መከበር አለባት እንግዲህ አንዱ አቶ ሀብታሙ በጽሑፏ ላይ በትንተናዋ ላይ ያቀረበችው የአማራ ህዝብ ትግል የአመራር ችግር አለበት የሚል ነው እንግዲህ የአመራር ችግር መኖሩ ምንም የሚያከራክር አይመስለኝም የአማራው ህዝብ አንዱ ሊጠቃበት የቻለበት ምክንያት የአመራር ግድፈት ለምሳሌ የአማራው ክልል በማን ይመራል ብለን ብንጠይቅ ራስን ስጠይቅ የአማራው ክልል መንግስት በብአዴን ጊዜ የተመሰረተው በህወሓት ነው ከዚያ በኋላ ደግሞ ህወሓትን የተካው የኦሮሞ ብልጽግና ፓርቲ አገልጋዮች ናቸው የሚመሩት ስለዚህ እንደ መስከረም አበራ ያሉ እንደ ዮሐንስ ቧያለው ያሉ እንደ ክርስቲያን ታደለ ሌሎችም ብዙ ናቸው ስማቸውን ዘርዝሮ ለማውጣት አግባብም የለውም ጊዜም የለንም ነገር ግን መሪዎችም በየ አጋጣሚው እያሰሩ እያሳደዱ እየገደሉ እርስ በርሳቸው እንዲጋደሉ እያደረጉ የሚካሄድበት ህብረተሰብ አመራሩ ደካማ ቢሆን በምንም አያስደንቅም አንዱ መስከረም በደንብ አድርጋ ያልገለጸችው የአመራር ችግር ከስርዓቱ ጋር የተያዘ መሆኑን እሱን ጋፓ ያለውኝ በተወሰነ ደረጃ አሁንም በተለይ የተወሰደ ያለው የዘመቻ ስር ይህንን የማሳጣት እንግዲህ አመራር አልባ የማድረግ በጅምላ የሚደረጉ ስሮችን እሱንም ጠቀስ ለማድረግ ሞክራለች ከዛ በፊት ግን በተለይ ዋና ዋና ችግሮች ያለቻቸው የትግሉ ተግዳሮቶች ወይም በትግሉ ላይ ችግር የሚፈጥሩ በየጊዜው ያሉ እንቅስቃሴዎች አንዱ የአማራ ህዝብ በአንድ በኩል አማራ ነኝ ብሎ እንዳይታገል ሲጎ
ሲጎትቱት የነበሩ በኢትዮጵያዊነት አትውረድ ኢትዮጵያዊና ሲሉ የነበሩ ወገኖች ዛሬ አማራ ህዝብ ላይ እሳት እየወረደ ዝምታ ይመረጡበት ሂደት አለ። አንዳንዶቹም ፈራ ተባያሉ ትግሉን ለመጥለፍ የሚደረግ እንቅስቃሴዎች አሉና ያነሳቻቸው ስጋቶች እንዴት አያዩአቸው? አሁን ያለው ስጋቶቹ አሁን ያነሳቻቸው አግባብ ያላቸው ናቸው። አንዱ ትልቅ የአማራ ህዝብ ድክመት የልሂቃን ድክመት ነው። ይሄው ምንድነው? እኛ ኢትዮጵያውያን እንጂ አማራ አይደለንም። የሳት ነው ነገር አለ ሁላችንም። የሳት ነው ነገር ምንድነው? በ1991 ዓመተ ምህረት ስልጣን ያዘው ቡድን በህወሓትና በኦነግ የሚመራው ቡድን ጸረ አማራ የሆነ አቋም ይዞ ነው የወጣው። ህገ መንግስቱ ራሱ የተመሰረተው በልዩነት ላይ ነው። ማንን ለይቶ ማንን ለማጥቃት የሚለው ጥያቄ መሰረታዊ ጥያቄ ነው። ይሄው ምንድነው? ማንን ለማጥቃት የሚለው አማራውን ለማንበርከክ፣ አማራው ነው ጨቋኝ፣ አማራው ነው የበለጸገ የተማረ ለ3000 ዓመታት አማራው ሲገዛ ኑሯል። ይሄ ነው የተቋሙ እና መዋቅራዊ ስርዓቱ ይሄን ይመስላል። ስለዚህ አማራው የአማራው ልሂቃን የሚታችበት ሁላችንም የምንታችበት ምክንያት ምንድነው? እኛ ኢትዮጵያውያን እንጂ አማራዎች አይደለንም የሚለው ጎትቶ ይዞን ነበር። አሁንም ይዞናል። ብዙ የአማራ ምሁራን በጣም ብዙ ናቸው። በዓለም አቀፍ ደረጃ በአውስትራሊያ ብትለው፣ በአውሮፓ ብትለው፣ በሰሜን አሜሪካ ብትለው ብዙ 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 የአማራ ምሁራን ወይም ልሂቃን አሉ። ነገር ግን እነዚህ አሴቶች ወይም በረከቶች በደንብ አድርገን ለመጠቀም ያልቻልንበት ምክንያት አሁንም ጉተት አለ፣ የገመድ ጉተት አለ። ይኸው ምንድነው? እኔ ኢትዮጵያዊ እንጂ አማራ አይደለሁም የሚለው ወደኋላ እየሳበን ነው። እና ያን መግለጿ ትክክል ነው። ለአማራው ትግል አሁን በአገር ቤት የሚካሄደው እና በውጭ ያለው ሊጣጣሩ አልቻሉም። ይህን የምልበት ምንድነው? በአገር ቤት የሚካሄደው የአማራ እንቢተኛነት የአማራ ትግል ፋኖ ተብሎ የሚደረገው እንቅስቃሴ በወሎ፣ በጎንደር፣ በሸዋ፣ በጎጃም ይካሄዳል እና ይሄ የህልውና ትግል ስለሆነ ይሄ ቡኑ ፋኖ የሚያደርገው የህልውና ትግል ስለሆነ የጎጃም አማራ፣ የወሎ አማራ፣ በወለጋ የሚኖር አማራ ብሎ አይለይም። የህልውና ጥያቄ ስለሆነ ነገር ግን ብዙዎቻችን አሁንም አይ አይደለም፣ በመጨረሻ ኢትዮጵያ የምትባል የጋራ ሀገራት አለችን፣ እኛ ራሳችን አይደንቲፋይ የምናደርገው በኢትዮጵያዊነት ነው የሚሉ ብዙ እንትኖች አሉ። ፋኖም ቢሆን እኮ ኢትዮጵያዊነቱን አልካደም። መስከረምም አልካደችም፣ እኔም አልክድም፣ አንተም አትክድም። አማራነታችን ኢትዮጵያዊነታችንን ሊሰርዘው አይችልም። ግን የህልውና ጥያቄ ስለሆነ ትኩረቱ ከምን ላይ ነው? አማራው ተለይቶ እየተጨፈጨፈ ነው ወይስ አይደለም የሚለው ጥያቄ ነው። አሁን በቅርቡ በኖቬምበር ምናልባት ዶክተር አክሎክ ያው በእርግጥ ያሉት ችግሮች እንዳሉ ሆኖ በአብዛኛው ይሄ ሰነድ እንግዲህ ወደ ውስጥ የመመልከት ነው። የአማራው ትግል ውስጥ የገጠሙ ችግሮችን ነቅሶ የማውጣትና ለዛ መፍትሄ የመፈለግ ጉዳዮች አሉ። ውጭ ያሉት ተግዳሮቶች እንግዲህ ጠላት ብለው አማራን ፍርጀው የተነሱት ኃይሎች ስልጣን ላይ ያሉትም ከስልጣን ውጭ ያሉትም በመንግስት ዙሪያ የተሰባሰቡትም ከመንግስት ስልጣን ፍርፋሪ ያገኙትም በአማራ ህዝብ ላይ ያላቸው አመለካከት ምን ያህል ከባድ መከራ እንዳሸከመበትና ዛሬ ድረስ ይሄ ጦርነት የተነሳበት ምክንያት ግልጽ ነው። በትክክል ግን የአማራ ህዝብ ትግል አሁን በተጀመረበት ደረጃ እንዲጀምር በእርግጥ የልሂቃኑ ለዘመናት ከአማራ ህዝብ ትግል ሽሽትና ራሳቸውን በኢትዮጵያዊ ስም ኢትዮጵያ ኢትዮጵያ ሲባል
ባንዲራ ባንዲራ ሲባል ያማራ ህዝብን ያታለሉ ምን ሲደረግ እንደነበረ በግልጽ ለማሳየት ሞክረችበት አለ። ነገር ግን ወደ ውስጥ ያማራ ህዝብ ችግር ያማራ ትግል ዳር እንዳይደርስ ያደረጉ ያማራ ችግሮችን በዚህ ውስጥ ለማንሳት ሞክራለች። አንዱ የመሪ ጉዳይ ነው። የመሪ ድርጅቶች ማጣት፣ የመሪዎች ታማኝ ያለመሆንና መሪ ማውጣት አለመቻል ከተለይ ከፕሮፌሰር አስራት ወዲህ ያማራ ትግል የገጠመውን ፈተና ነው ለመግለጽ ሞክረችውና በተለይ በውጭ ሀገር ባሁን ወቅት ያሉት ተግዳሮቶችን በተመለከተ ለትግሉ ያላቸው ጫና ስጋት ውስጥ እንደከተታት በዚህ በግልጽ ያሳያልና ይሄ እርስ በርስ ጉሽሚያው እንዲቆም በተለይ ቅድሚያ ሊሰጠው የሚገባው እሳት እየወረደበት ያለው ያማራ ህዝብና ይሄ ደግሞ ጦርነት ቅንጦት ስላልሆነ ይሄ ሉና ትግል ዳር መድረስ አለበት ውጤት ማምጣት አለበት የሚል ብርቱ ቁጭትም ያለበት ነውና ያሉት መሰረታዊ ችግሮች በሰነዱ እንዴት ነው የታዩት መፍትሄዎቹስ? አዎ በአገር ውስጥ መጀመሪያ አይ ቲንክ እኔ ትንሽ ለየት ያለ አመለካከት ስላለኝ እሱን ላቅረብ። ይሄው ምንድነው ያማራ ሆዳምነት እንዳለ ሆኖ ነገር ግን ያማራው ህዝብ ችግር፣ የህልውና ችግር፣ የመኖር ያለመኖር ችግር፣ የፍትህ ችግር፣ የእኩልነት ችግር፣ የኢኮኖሚ ችግር፣ ወጥቶ የመግባት ችግር ግልጽ የሆነለት ፋኖ እየታገለ ነው። ምንም እንኳ መሪዎች የሉትም ቢባል መሪዎች ደግሞ እርከን እኮ አላቸው። አቶ ሀብታሙ እርከን አላቸው። እርከናቸው ምንድን ነው? በአጠቃላይ በሚታይበት ጊዜ አማራውን ማን ይመራዋል የአማራውን ትግል የሚለው ጥያቄ አግባብ አለው። በተመሳሳይ ግን መረሳት የሌለበት በየአካባቢው ጎንደር ብንል ወሎ፣ ሸዋ ብንል ጎጃም አመራሮች አሉ። እኔ እንትን መርሳት የሌለብን ነው ሆዳሞች እንዳሉ ይታወቃል። ምክንያቱም ሆዳሞቹ ለሆዳቸው ሲሉ ለብልጽግና አገልጋዮች የሆኑ አሉ። በፊትም ደግሞ ለህወሓት አገልጋይ የነበሩ አንድ ጊዜ ፕሮፌሰር አስራት ያስቸገራቸው የሆዳም አማራው ነው ብለው የተናገሩት ነገር አለ። ያለ ፐርሲስት ያደርጋል አለ። እሱን ልንክደው አንችልም። ነገር ግን በዚህ እጅግ በጣም አጣብቂኝ በሆነ ሁኔታ ደግሞ ቀስ በቀስ እጅግ በጣም የሚያስደንቁ ወጣቶች ምሁራን በእስር ቤትም ያሉት ጨምሮ ፋኖን አድቫይዝ የሚያደርጉ የሚመክሩ እነማን ናቸው ብለን መጠየቅ ይኖርብናል። የዩኒቨርሲቲ ፕሮፌሰሮች እኔ የማውቀው ነው የምናገረው። የዩኒቨርሲቲ ፕሮፌሰሮች፣ ሐኪሞች፣ አስተማሪዎች ፋኖን ይደግፋሉ፣ ፋኖን ተቀላቀለዋሉ። እነዚህ ፖቴንሻል መሪዎች ናቸው አይደሉም የሚለው ጥያቄ ነው እዚያ ላይ በደንብ ያልተጠቀሰው። እነዚህ መሪዎች ናቸው። በግልጽ ግን የተቀነባበረ አንድ ፋኖ፣ አንድ አመራር፣ አንድ ፍኖተ ካርታ፣ አንድ አቅጣጫ ያለው ሁኔታ እየተፈጠረ ነው ወይስ እየተፈጠረ አይደለም የሚለው መጠየቅ ይኖርብናል። እና እኔ መስከረም የጻፈችው በጣም አስደናቂ ጽሑፍ እንዳለ ሆኖ ነገር ግን ይህን ኢመርጀንስ ቀስ በቀስ እያበበ እየተፈለፈለ በትግል እየታነጸ የመጣውንም ወጣት አመራር ትውልድ እሱን ልንክድ አንችልም። ዶክተር አክሎክ እንግዲህ በአንድ በኩል ያነሳችው ግልጽ መረጃ በተለይ በዚህ ውስጥ በአንድ በኩል የአማራ ህዝብ አሁንም መሬት ላይ ያለው ትግልን የሚመጥን መሪዎች አሉት። ያው ብዙዎቹ መሪዎች በህቡ ስላሉ እነሱ ስለማይታወቁ ትግል የመጥለፍ ነገርና የጠልፎ በኪሴ ፖለቲካ የአማራን ህዝብ ትግል ዛሬ ተግዳሮት እንደሆነ የሆነ አካባቢ ተቀምጦ ለአማራ ህዝብ መሪ ለመሾም ወይም እኛ የሾምነው የአማራ መሪ ካልተቀበላችሁ የሚል ትግሉን የሚጎዳ እርምጃ አለ። ነገር ግን መሪዎች በየአካባቢው ያሉ መሪዎች የራሳቸውን መሪ እንዴት እንደሚመርጡ መስፈርቶችን ጭምር ያስቀመጠችበት አለ። በእርግጥ
አሁን ካለው እርስ በርስ መሳሳብ ባንድ በኩል ሚዲያው ባልተገባ መንገድ ካላፊነቱ ውጪ መርየ ማንገስና መርየ መሾም የኔ ሐሳብ ብቻ ተቀበሉ ማለት ሌሎች ያማራ ሐሳቦችን ለማስተናገድ ፍላጎት ማጣት የቡድን ጉዳይ እነዚህ ከትግሉ ጎን ለጎን ያሉ ችግሮች መሆናቸውን ነቅሳ ለማውጣት የሞከረችበት ሂደት አለ። እዚህ ዲያስፖራ ተቀምጦ መሪ ለመሾም የሚደረግ እንቅስቃሴ ወይም እኛ ያልተቀበልነውን እኛ የሾምነውን ብቻ ተቀበሉ ሚል ሐላፊነቱን ሁሉ ለአንድ ቡድን ለአንድ ግለሰብ ወይም ለተወሰኑ ነገሮች ብቻ ጠቅልሎ የመስጠት አደጋዎችንና መሪ ሊወጣ የሚችልባቸውን ስርዓትና ህጎችን ደግሞ በተግባር ለማስቀመጥ የሞከረችበት ሂደት አለና አሁን ካለው ተጨባጭ ስጋት አኳያ በሰነዱ ያመለከተቻቸው ችግሮች ምን ያህል እውነተኞች ናቸው? መፍትሄዎቹስ? አዎ ቀደም ለማለት እንደሞከርኩት አሁን አንተ አጠቃለህ እንዳቀረብከው መርሳት የለብን የሚለውን አንተም አጠናክረዋል። በመሬት ላይ እየተፈተነ በእሳት በሚቀጣጠል አገር ውስጥ እየተፈተነ እያበበ ያለ አመራር ቡድን አለ። ወጣቶች በእስር ቤት ታጉሮ ያሉ አመራሮች አሉ። ይህን መርሳት የለብንም ማለት ነው። ነገር ግን በውጭ ባለፈው ጊዜ ውይይት ስናደርግ ፋኖ ከውጭ ሆኖ በሪሞት ኮንትሮል ሊመራ አይችልም ብያለሁ። አሁንም ሊመራ አይችልም። በምንም አይነት የሚዋጋው፣ የሚሞተው፣ የሚደማው፣ ሚስቱ የምትደፈረው፣ እህቱ የምትደፈረው፣ ልጁ የሚሞትበት ፋኖ አገር ቤት ውስጥ ነው ያለው። ስለዚህ ዋናው እኛ መዳኘት ያለብን በእንቅስቃሴው መርህ እንጂ እኛ ከውጭ ቁሳቁስ ስለምንሰጥ፣ ገንዘብ ስለምንሰጥ፣ የዲፕሎማቲክ ሰፖርት ስለምንሰጥ እኛ እናዛሃለን ልንል አንችልም። መስከረም በደንብ ያቀረበችው በጣም የወደድኩትና የምጋራው ነገር ምንድን ነው? በሪሞት ኮንትሮል ከውጭ ሆኖ ፋኖ ይህን ማድረግ አለበት፣ አማራው ይህን ማድረግ አለበት የሚለው አዋጣንም፣ አምካኝ ነው። እንደውም እርግጥ ማድረግ ያለብን ምንድን ነው? በዚህ ላይ ክፍተቶች አሉ። ለምሳሌ አመራርን የሚመለከት ነገር ልውሰድ። አመራር ስልጠና ያስፈልገዋል፣ ዘመናዊ ስልጠና። ስልጠና የሚሰጡ ግለሰቦች አሉ የሉም? በአገር ቤት በህቡ ማለት ነው። ይህን ለማድረግ እንችላለን አንችልም? የምንችልበትን ዘዴ ለምን አናዋቅርም ብለን መጠየቅ እንችላለን። ጠይቀን ግን መልሱን መስጠት ያለብን እሺ፣ ማን ነው የአቅም ግንባታ ለመስራት የሚችል? ለአቅም ግንባታ የሚሰሩትን ግለሰቦች እኮ አጉረዋቸዋል፣ ታስረዋል። እማውቃቸው አሉ፣ ያነጋገርኳቸው ሰዎች አሉ። እነዚህ ሰዎች ታጉረው አመራር እንዳይወጣ እጅግ በጣም የሚዘገንን እልቂት፣ ስርዓት፣ ማሳደድ አለ። መስከረም አበራንም ጨምሮ ዮሐንስ ቦያለውን ሌሎች ብዙ ናቸው። ዶክተር ወንዶሰን፣ ዶክተር መሰረት ብዙ ናቸው። እነዚህ አቅም ሊገነቡ የሚችሉ ግለሰቦች ታጉረዋል። ስለዚህ ያንን ክፍተት እንዴት አድርገን እናሟላ ብሎ መጠየቅ ጥሩ ነገር ነው። ነገር ግን አገር ቤት ላለው ፋኖ በሸዋም ይሁን በጎንደር፣ በጎጃም ይሁን በወሎ እኛ ነን ልንመራ የምንችለው። እኛ የምንለውን ብቻ ካልተቀበልክ በምንም ድጋፍ አንሰጥህም፣ ወይም ደግሞ እኛ ያልነውን ብቻ ተቀብለህ መመራት አለብህ የሚለው አዋጣንም። ምክንያቱም የጎሬላ ዋርፌር ነው የሚካሄደው። በየአካባቢው፣ በየመንደሩ፣ በየወረዳው፣ በየአውራጃው የሚደረግ ትግል ነው። ያን ትግል የሚመሩት በአካባቢው ያሉ ግለሰቦች ናቸው፣ ቡድኖች ናቸው። እነዚህ በቡድን በቲም እንዲሰሩ ማድረግ፣ ግፊት ማድረግ አግባብ አለው። ነገር ግን እነሱን እየተቹ እንደዚህ ካላደረጋችሁ ብሎ ለመናገር በጣም አሰቃቂ፣ አደገኛ የሆነ ሁኔታ ነው። ስለዚህ የተናገረችው ትክክል ነው። ሌላው ምናልባት ዶክተር አክሎክ እዚሁ ላይ በተለይ ለማንሳት የሞከረችው እንግዲህ በአንድ በኩል መሪዎችን መምረጥ ያለባቸው ራሳቸው ናቸው። እዚህ ውጭ ሀገር ተቀምጦ ወይም አንድ ግለሰብ ወይም አንድ ቡድን ብቻ ተነስቶ እነከሌ እነከሌ ይምሩ፣ እነከሌ እነከሌ እንደዚህ ናቸው የሚባል ሳይሆን መሪ የሚመረጥበት ስርዓት አለ በየደረጃ
ደረጃው ያማራ ህዝብ ደግሞ የፖለቲካ ብቻ ሳይሆን የወታደር የኢኮኖሚ የደህንነትና የሰላም መሪዎች ያስፈልጉታል በየደረጃው ብላ ያነሳቻቸው ነገሮች አሉ። የመሪ ድርቅ የለም አሁን አማራ ጋር ችግር ሆነው እኔ በልጥ መሆኑን እንጂ የመሪዎች ያማራ ህዝብ እንግዲህ ሰፊ ህዝብ ነው። ያማራ ህዝብ በርካታ ምሁራን በርካታ መሪ ሊሆኑ የሚችሉ ኃይሎች ውስጡ ያለ ነው። በአንድ በኩል የህግና ስርዓትን ያልተከተለ መንገድን የሙጥኝ ማለት ነገር የተወሰነ ኃይል ሚዲያውን ጨምሮ እየፈጠረ ያለው ስህተት ያንጋሽነት ሚና የተወሰኑ ተዋቂ ግለሰቦችን በማንሳት እነሱን ብቻ ተከተሉ እነሱ ብቻ ናቸው ያማራ መሪ ብሎ የመፈረጅ ነገር እንደማያዋጣና ይሄንን አደጋ ለናልፍ ምን ይችላል በአንድ በኩል ራሳቸው መሪዎቹ እነዚህ የሚባሉ ግለሰቦችን ጨምሮ ተመካክረው መሪ ሊወጥ ከመካከላቸው መሪዎች ሊያወጡ የሚችሉበት ድል እንዲፈጠር ማድረግ አለባቸው የሚል መፍትሄ ሐሳብ ያስቀመጠችዋልና በተለይ አሁን ካለው ተጨባጭ ሁኔታ በአንድ በኩል ያማራ ጠላቶች አማራ ከተሰባሰበ መደማመጥ ከጀመረ አንድ ከሆነ ሊያመጣ የሚችለው አደጋ ስለገባቸው የነሱን ፍላጎት የሚያመክን ስለገባቸው ያማራ ህዝብ ቀና ማድረግ ስለሚችል ያማራ ሊሂቃን ከዚህ ነገሩስ መውጣት አልቻሉም የሚል ስጋት አላት። እንደውዚ በሰነዱ ላይ በተለይ መሪ ለማውጣት ሊጤነው የሚገባቸው ነገሮች ብላ ካረገች ውስጥ ያማራ ጠሉ ኃይል በዚህ ደረጃ አማራ እንዳይሰባሰብ ያለው ፍርሃትን ይያል ያማራው ሊሂቅ ደግሞ ጤናማ ያልሆነ የርስ በርስ ውድድር ውስጥ ገብቷል ብላ ያነሳቸው ጉዳዮች አሉና ይሄ በውጭ ሀገር በተለይ ባሁን በግልጽ እየታየ ስለሆነ እርስ በርስ ውድድር ያስፈልጋሉ እርስ በርስ ጭቃ መቀባባት ያስፈልጋሉ። ሌላው ቀርቶ በፖለቲካ ስር ላይ ያሉ የህሊናና የፖለቲካ ስረኞችን ሳይቀር ስም እየተጠራኩ ለአማራ እንታገላለን ተብሎ እየተሰደቡ እኮ ነው ያለውና ይሄ ተገቢ ነው ወይ ይሄንን ችግር እንዴት እንለፈው ሚለው ሰነዱ ላይ የጠቆመችው መፍትሄ እንዴት ነው የሚያውት? አዎ አንዱ አስቸጋሪ ሆኖ ያገኘሁት እና መስከረም አበራ የምትጠቅሰው ያስተሳሰብ ለውጥ አለመኖሩ ነው። ያስተሳሰብ ለውጥ ስል ምንድን ነው? የአማራው ትግል የፍትህ ጥያቄ ነው፣ የእኩልነት ጥያቄ ነው፣ የዲሞክራሲ ጥያቄ ነው፣ የሰብአዊ መብት ጥያቄ ነው። ይሄ ከሆነ እንግዲህ አማራው በሙሉ የትም ቦታ ይኑር የትም ሀብት ኑሮ አይኑረው ሴት ይሁን ወንድ ይሁን ሳይለይ ነው የህልውና ጥያቄ የሚባለው ያ ነው። የፍትህ ጥያቄ ነው። የፍትህ ጥያቄ ከሆነ ምሁራን ልሂቃን ማድረግ ያለብን ምንድን ነው? የአማራ ልሂቃን ማድረግ ያለበት በተቻለ መጠን በውይይት በመነጋገር በመቻቻል ያለውን ህብረት ማጠናከር ነው። የህልውና ጥያቄ በጎጥ ሊካሄድ አይችልም። ኢምፖሲብል አይቻልም። ምክንያቱም የሚታገለው ኃይል የሚታገለው እኮ ታንክና ምንድነው ጀት አውሮፕላን ይዞ አይደለም፣ ድሮን ይዞ አይደለም። የሚታገለው ከህዝቡ ጋራ ተጣምሮ ህዝቡ ደጀን ሆኖት ያለችውን ትንሽ ምግብ እየሰጠው ነው የሚታገለው። ይህ ከሆነ እንግዲህ በታጋዮቹ መካከል ያለው ግንኙነት እንዲጠነክር ማድረግ አለብን እንጂ እኛ የችግሩ አካል መሆን የለብንም። የችግሩ አካል በምንበት ጊዜ ምንድን ነው? አይ እኔ የምደግፈው እከሌን ነው ብሎ መሰየም መሾም፣ እኔ የማልደግፈው እከሌን ነው ብሎ ማጥላላት፣ ይሄ እጅግ በጣም አደገኛና የአማራውን ትግል የሚጎዳ ነው። ስለዚህ የፉክክር ቤት ሳይዘጋ ያድራል እንደሚሉት ሁሉ እኛ እርስ በርሳችን የምንፎካከር ከሆነ ቤታችን ሳይዘጋ ክፍት ሆኖ ለጠላቶች እንጋለጣለን ማለት ነው። ስለዚህ መስከረም ያቀረበችው ትክክል ነው። እኛ በምንም አይነት ልሂቃን ማለቴ ነው፣ ልሂቃን በምንም አይነት የችግሩ አካል መሆን ያለብንም የመፍትሄው አካል ነው መሆን ያለብን። መስራት ያለብን የጎጃም ፋኖ ከወሎ ፋኖ ጋራ አምብሊካል ኮርዱ የተያዘ ነው። የጎንደሩ ከሌላው ጋራ የተያዘ ነው የሚለውን ማጠናከር ይኖርብናል እንጂ ውጪ ሆናል እከሌ መሪያችን ነው እከሌ ግን መሪያችን አይደለም። የሁለቱን ቡድኖች እንትን በደንብ አድርጋ ያስቀመጠችው ትንተና አለ።
እኔ እጋራዋለሁ። በአንድ በኩል በኢትዮጵያ እና በኢትዮጵያ ዘላቂነት ዙሪያ የሚደረግ ትግል አለ። በሌላ በኩል በአማራ ሁሉና ጥያቄ ላይ የሚደረግ ትግል ቡድን አለ የሚል ግንዛቤ በደንብ አስቀምጠዋለች። እኔ የምጋራው ይሄ የህሉና ጥያቄ ነው። ዝንጀሮ መጀመሪያ መቀመጫ እንዳለችው ሁሉ የህልውና ጥያቄ የሚጠይቀው በአማራው ላይ አደጋ ተከስቷል። በቀደም ዕለትም በአሜሪካ ሴናት ያቀረብነው ትንተና የአማራው ህዝብ ጥያቄ የፍትህ ጥያቄ ነው። እልቂት ተካሄዶበታል። አሁንም እየተካሄደበት ነው። ዎርኒንግም ሬድ ፍላግ ለምኪን ኢንስቲትዩት የሰጡትን እየጠቀስ አቅርበነዋል። ስለዚህ የህልውና ጥያቄ ስለሆነ እኛ ብሪጅ ቢልደርስ መሆን አለብን። በአማራው መካከል ያለውን እንትን ድልድይ መስራት ይኖርብናል እንጂ ለልዩነቱ አክራሪ ሆነን ቡናዊ ሆነን አማራው እርስ በርሱ እየተሻመ እየተጣላ ለጥቃት እንዲጋለጥ ማድረግ የለብንም እና ትክክል ነው ያቀረበችው ትንተና ማለቴ ነው። ከልብ አመሰግናለሁ ዶክተር አክሎክ። እንግዲህ እንደ መፍትሄ ያስቀመጠቻቸው ጉዳዮች አሉ። በአንድ በኩል የአማራ ህዝብ የህልውና አደጋ ያለበት ይሄ እየተደረገ ያለው ትግል ስለሆነ ጊዜ የለውም እና ከዚህ ቀደም የነበሩ ስህተቶች መደገም የለባቸውም። ስህተት ለመስራት እንግዲህ አንድ ፈንጂ አምካኝ ፈንጂውን ካመከነ በህይወት ይኖራል፣ ፈንጂውን ካላመከነ በህይወት አይኖርም እና እዛ ክልል ውስጥ የገባ ትግል መሆኑን በግልጽ ለማሳየት የሞከረችበታል እና ከዚህ ቀደም ሲሰሩ የነበሩ ስህተቶች፣ እርስ በርስ መጓተቶች፣ መሪ የተባሉት ግለሰቦች ሁሉን ነገር ለአንድ ፓርቲ ጠቅልሎ መስጠት፣ ሁሉን ነገር ለአንድ ግለሰብ ጠቅልሎ መስጠት እንደማይገባና መታሰብ ያለበት በሁሉም ወገኖች እንግዲህ መሪ የምንላቸው ግለሰቦች የምንወዳቸውም ማንወዳቸውም በአጠቃላይ መክረው የራሳቸውን መሪ እንዲያወጡ እድል ከማድረግ ውጭ ለአንድ ፓርቲና ለአንድ ግለሰብ መስጠት የለበትም። የሲቪክ ድርጅቶች በሀገር ውስጥ ያሉ የአማራ የሲቪክ ድርጅቶች፣ በውጭ ሀገር ያሉም የአማራ የሲቪክ ድርጅቶች ጭምር በመሪነት ውስጥ ሚና ሊኖራቸው ይገባል። የጋራ አመራር መኖር አለበት ያለችዋል እና ይሄ የውድድር ጉዳይ እርስ በርስ መጎሻሸም ጉዳይ ቀርቶ እነዚህ ኃይሎች ሁሉ በአንድነት እንደ መሪ የሚቆሙበትን ሁኔታ መፈጠር እንዳለበት እንደ መፍትሄ ያስቀመጠችው ሁኔታ አለና ይሄንን ጉዳይ በተለይ ከዚህ ቀደም ከነበሩ ችግሮች አኳያ እንዴት ነው እርስዎ የገመገሙት? በሰነዱ የተቀመጠው መፍትሄስ? በሰነዱ አንደኛ ትንተናው ራሱ ችግሩን በደንብ አድርገን ነው ያስቀመጠችው። እሱን ሙሉ በሙሉ እጋራለሁ። እንዴት አድርገን ነው በውጭ ያለው በየአካባቢው ያለው ከአንድ ላይ ሆኖ ከአንድ መስመር? ዋናው ነገር ምንድነው አቶ ሀብታሙ? የዓላማ አንድነት ያስፈልገዋል። የዓላማ አንድነት መነሻው ምንድን ነው? የአማራው ህልውና ጉዳይ ነው መነሻው አይደለም? የአማራው ህልውና ጉዳይ ከሆነ መነሻችን በዚያ ዙሪያ ውጭም ያለነው ውስጥም ያለነው የተባበረ ክንዳችን አንድ ሆኖ ከአንድ መሰረታዊ ከሆነ ምሰሶ ላይ መቆም ይኖርብናል። ያን ምሰሶ እንዲጠነክር ስለምንፈልግ ውጭ ያለው አገር ውስጥ ላለው ኮምፕሊመንተሪ የሆነ ድጋፍ መስጠት ይኖርበታል። አገር ቤት ያለው እንቅስቃሴ ነው እኛን ሙቭ የሚያደርገን አይደለም፣ የሚመራን አገር ቤት ውስጥ ያለው እንቅስቃሴ መሆኑን ተቀብለን፣ ነገር ግን ውጭ ያለነው ደግሞ በእውቀት በልምድ ከልዩ ልዩ ሀገሮች የምናገኘውን ልምድ እያካፈል በአንድ ላይ ሆነን ለመስራት የምንችልበትን እድል መፍጠር ይኖርብናል። ይህን ማድረግ ይኖርብናል። የሲቪል ድርጅቶች ሊሆኑ ይችላሉ፣ የተለያየ የፖለቲካ ድርጅቶች ሊሆኑ ይችላሉ። እነዚህ ግን የተያያዘ የተቀነባበረ በአንድነት ሊሰራ የሚችል የህልውና ጥያቄ ስለሆነ በአንድነት የመስራት ልምዱን ማጠናከር ይኖርብናል እንጂ የገመድ ጉተታው በምንም አይነት አያዋጣንም። አቶ ሀብታሙ ልክ ነው የተናገረችው፣ ትክክል ነው። የገመድ ጉተታ በምንም አያዋጣንም ካል ውጭ ያለነውና ውስጥ ያለው በአንድ ላይ የመስራት በአንድነት የመስራት መናበብ ብቻ አይደለም እኮ አቶ ሀብታሙ፣ መናበብ ጥሩ ነው። እየተናበቡ ፋኖች የሚሰሩት በጣም አስደናቂ ነው። በጥቂት ጊዜ ተአምራዊ የሆነ ለውጥ አይተናል።
ይህን ታምራዊ ለውጥ ስኬል አፕ ለማድረግ ወደ ከፍተኛ ደረጃ ለማድረስ በተቻለ መጠን አውስትራሊያም ሆነ እዚህ ሀገር ሰሜን አሜሪካ አውሮፓም ሆነ ሌላ ቦታ ያሉ የሲቪክ ድርጅቶች አክቲቪስቶች አሉ፣ ብዙ ናቸው፣ በጣም ብዙ ናቸው። እነዚህ ሁሉ ተመካክረው ልዩነታቸውን ወደ ጎን ትተው ልዩነትን እኮ ለመፍታት እንችላለን። በመሰረተ ሐሳቡ ላይ በግቡ ላይ በተልእኮው ላይ በመጨረሻ ግቡ ላይ ስምምነት ካለ ሌላው ነገር ሰከንደሪ ነው። ያንን ልንፈታው እንችላለን። እኔ በአማራው መካከል ያለው ልዩነት ሊፈታ ይችላል የሚል አቋም ነው ያለኝ። ሊፈታ ይችላል። ሌላው ዶክተር አክሎክ እንግዲህ አንዱ ለአማራ የበለጠን ያስባለው ለአማራ የበለጠን ይቆረቆራል ለአማራ የሚመለከተው እኔም ብቻ ነው የሚል እንግዲህ በግል ፍላጎት በግል ዝና በግል ጥቅም የሚነዳውን ኃይል ጨምሮ የተለየ ፖለቲካ ፍላጎት ያለው ሁሉ ይሄንን ባንዲራ ይዞ የሚሄድበት እንቅስቃሴ አለ። ይሄ አላስፈላጊ ውድድር አላስፈላጊ መጎሻሸም ይመጣል በእኛ መንገድ ካልሄዳችሁ የሚለው እንቅስቃሴ ደግሞ እያመጣ ያለውን ውጤት ከዚህ ቀደም የነበሩ አደጋዎችን በግልጽ ያስቀመጠችበታል። አንዱ ጊዜ የለንም የሚለው ጉዳይ በተለይ ይሄ እንቅስቃሴ ይሄ እርምጃ የመጨረሻ እስከዛሬ ድረስ አማራ ሲያደርጋቸው የነበሩ ትግሎች ሁሉ ከሞት ከስደት ከውድቀት በስተቀር የተፈለገውን የድል ውጤት ማምጣት አልቻለም እና ያ የራቀ ድል ዛሬ ግን መምጣት አለበት። ድሉ የሚመጣው ደግሞ እነዚህን ችግሮቻችንን ስንፈታ ነው የሚል ጠንከር ያለ ስጋቷንም ተቆርቋሪነቷንም መፍትሄውንም ጭምር የጠቆመችበት ሂደት አለ እና በተለይ በሚዲያው አካባቢ የሚታዩ ስህተቶችን የአንጋሽነት ጉዳይ የአማራ ሕዝብ ልጆች እስከሆኑ ድረስ ለአማራ ትግል እስከታመኑ ድረስ የአማራን አጀንዳ እስከያዙ ድረስ የምንፈልጋቸውም የማንፈልጋቸውም ሰዎች ጋር ቁጭ ብለን መመካከር አለብን ከአማራ ጠላቶች በስተቀር። እንግዲህ መጨረሻ ላይ ስለ ድርድር የተነሳው ጉዳይ አለ። ነገር ግን መጀመሪያ የቤታችንን ችግር መፍታት አለብን። ይሄ ደግሞ ከግለሰብ አምልኮ ከድርጅት አምልኮ ከእኔ ብቻ ሚል ፍላጎት መውጣት አለብን የሚል ጉዳይ ያነሳችበታል። ዛሬ አብን እዛ ውስጥ አንስታለች፣ ብአዴን የሚፈለፍላቸውን የሲቪክ ድርጅቶች አንስታለች፣ ትናንት አንቱ የተባሉ ድርጅቶች። እንግዲህ አንድ ድርጅት የሚሰጥ ኃላፊነት ለአንድ ግለሰብ የሚሰጥ ኃላፊነት ሄደው ምን እንደሆነ በግልጽ የታየበት ሂደት አለ እና ኢትዮጵያ እናሻግራለን ኢትዮጵያ ህዝብን መብትና ነጻነት እንታገላለን ያሉ በትንንሽ ስልጣን ሁሉ ዛሬ አፋቸውን የዘጉበት እንቅስቃሴ ይታወቃል እና በተለይ ከግለሰብ አምልኮ ወጥተን ከድርጅት አምልኮ ወጥተን አጠቃላይ አማራ ህዝብን ትግል ጉዳይ ቅድሚያ መስጠት አለብን፣ ድል የግድ መምጣት አለበት ከሚለው ፍላጎት ይህንን ፍላጎት የሚያደርሱ እርምጃዎች መውሰድ አያስፈልግም ወይ? እነዚህን ችግሮች እንዴት ነው ቀርፈን ወደፊት የምንራመደው የሚለው ላይ በሰነዱ የተመለከተውን መፍትሄ ብንነጋገር ደስ ይለኛል። በሰነዱ ላይ ያቀረበችው መፍትሄ አዲስ ስልት ያስፈልጋል ያለችውን ሙሉ በሙሉ እጋራለሁ። አዲስ ስልት ምን ማለት ነው? ከችግራችን እንማር። ከዚህ በፊት አማራው በመከፋፈሉ አማራው ኢትዮጵያዊ ነኝ እንጂ አማራ አይደለሁም ብሎ ህወሓት እና ኦነግ በጻፉት ህገ መንግስት መሰረት በአስተሳሰብ ደረጃ እኔ አያገባኝም አማራ አይደለሁም የሚለውንን እንርሳው፣ ወደ ጎን እንተው። ምክንያቱም አማራው የሚጠቃው በአማራነቱ ነው። ስለዚህ ችግሩን በደንብ አድርገን እንረዳ እና አዲስ ስልት ያስፈልገናል። አዲስ ስልት ማለት መመካከርን መቀበል፣ አዲስ ስልት ማለት ልዩነቶችን ወደ ጎን ትቶ መደጋገፍ፣ አዲስ ስልት ማለት የአቅም ግንባታችን በጣም ወሳኝ ነው። መሪዎች ያስፈልጉናል። መሪዎች ደግሞ በየርከኑ የሚፈለፈሉ ናቸው። መደገፍ ይኖርባቸዋል። ለአንድ ዓላማ በአንድ ላይ እንቁም የሚል ነው። ካለፈው ጥፋታችን ከመከፋፈላችን ከጎጠኝነታችን ከመንገርተኝነታችን ከወደ አማራነታችን እንገደብ እንማር የሚል ነው። ያነ ትክክል ነው። እንዴት አድርገን እንስራው? እኔ ብቻ ነኝ ለአማራው የማውቅ የሚሉ ግለሰቦችን እኔ በበኩሌ ከጥቅማቸው ጉዳታቸው ይበዛል ነው የምለው። እኔ ብቻ ነኝ ለአማራው አማራ የሆነ ሁሉ ኢላማ ነው። ይህንን መቀበል ያስፈልጋል። የጎንደር አማራ አይልም፣ የጎጃም አማራ አይልም፣ የአዲስ አበባ አማራ አይልም። አማራ አማራ ነው። በያለበት እየተገደለ ነው፣ እየተጨፈጨፈ ነው፣ እየታሰረ ነው፣ እየተዋከበ ነው።
سلازي مجمريا انيا عندو انغاش ليلو تقباي ليون يمشلبت كونيتا يلم لمثال ميدياوچ انداندوچن كف ادرغو ليوچن زق ادرغو يميتچتون علقبلن بوكلي نو يغوندر اسوام بسندو بغلص لماسقمط موكرالچين اهو ادرغوالچ بدن بادرغاس اسقمطوالچ ايه يميدياوچ مينا حقون بأمارو لاي يمكايرون الكيت يهت بوتا مان تقدل بدون مان تشفة فانو يتنو بوتا لاي نو دليا درقو يتنو بوتا لاي نو شفة يتكهيدو اهون الامو يت لاي نو عدسابا لاي نو شوا لاي نو شوا روبيت نو يميلون ميدياو كبريج بستثيان لبت بحقو لاي نو بفاقتو لاي نو انجي راسو شوامي راسو ديراون بطلاچا ملك اند طلات اقرابي كونه كنف بيقتل يمقوم ينوربتال يميديا مينا جنبي مهون ينوربتال اماراون يمياقرابل انجي اماراون يميكفافل مهون يدلبتم عندو شنو عندو زت يميادرك كونه بطرب غداتو يغزال ስለዚህ ሚዲያዎች ከፍተኛ የሆነ ሚና ስለሚኖራቸው አንተ ምታደርገው ምንድነው? አንከር ሚዲያ የሚያደርገው ድሬ የሚያደርገው ሌሎችም አሉ ብዙ ሚዲያዎች አሉ። እነዚህ ሁሉ የሚያደርጉት አለ ገንቢ የሆነ ሀቁን ብቻ ያቀረቡ ያማራው ትግል የት እንደደረሰ ምን ቦትልኔክ እንደገጠመው ምን አቺቭመንት እንዳገኘ ያለው ሁሉ የሚያቀርብ መሆን ይኖርበታል እንጂ ብሪጅ ቢልደር ያልኩት ለዚህ ነው። ብሪጅ ቢልደር መሆን አለበት ድልድይ ሰሪ እንጂ ድልድይ አምካኝ ሊሆን አይገባውም። ስለዚህ ያቀረበቻቸው አዲስ ስልት የሚለው አግባብ አለው። እንደውም የህዝብ ፋይናላይዝድ ከሆነ ለአማራ ተቆርቋሪዎች ቢደርስና በደንብ እየተዋያዩበት ቢነጋገሩ ልክ እንደ ጥሩ ፍሮተ ካርታ አድርገው ያየውት የሚሻሻሉ ነገሮች አሉት። ኦፍ ኮርስ እንደ ከእስር ቤት ሆኖ ይሄንን የጻፈ ማን ነው ያለው? ያው እሷም በሰነዱ ላይ በግልጽ ለማድረግ እንደመከረችው ይሄ እንግዲህ አንድ ግለሰብ እንዳዘጋጀችው ገልጻ ነገር ግን መወያያ እንዲሆን ነው። እኛ ከዚህ ውይይት በኋላ ሰነዱ በስፋት እንዲሰራጭ የበኩላችንን አድርጋለን። አስቀድሞ የደረሰን መረጃ መሰረት አድርገን በተለይ ሰነዱ ቀድሞ ከወጣ በኋላ አላስፈላጊ ጥላ እንዳያጠላበት በትክክል ምንድነው ሰነዱ የሚለው ገልጾ ሰነዱን ይፋ ማድረግ ነው። እንግዲህ ይደርሳቸዋል። ይሄ በተለይ ጠቅላላ እንግዲህ መግቢያውን ጨምሮ ወደ 53 ገጽ የሆነ ያማራ ትግል እንዴት ይመራሚል በነገራችን ላይ ለሁለተኛ ጊዜ ነው እንደዚህ አይነት ሰነድ ስታዘጋጅ። ከዚህ ቀደም ያስተውሳሉ ከመታሰሯ በፊት የአማራ ህዝብን ትግል ፍኖተ ካርታ ማለት በሚቻል ደረጃ እንደዚሁ መወያያ ሆነ በርከት ያሉ ገጾች ያሉ ወደ 70 ገጽ የሚሆን በላይ ሰነድ አዘጋጅታ ይፋ ማድረጉ አይታወሳል። በጊዜው በተወሰነ ደረጃ ለመወያያ ሆነበት ይደታል። አሁንም አማራን ደግፋለሁ የአማራን ህዝብ ትግል ይመለከተኛል ለአማራ ህዝብ ትግል ዳር እንዲደርስ እፈልጋለሁ ሚል ከግል ፍላጎት ከቡድን ፍላጎት ምናልባትም እንግዲህ የመሪነትም የተመሪነትንም መስፈርቶች እዛ ላይ በግልጽ ያስቀምጠችበታል። አንዳንዴ ተመሪውም ራሱ የሚፈጥረው ችግር አለ። ይሄ የመንጋ ፖለቲካ መቆም አለበት። በጅምላ ዝም ብሎ ሆ ብሎ የመደገፍ ነገሮችን ያለመመርመር በጅምላ ደግሞ ሆ ብሎ የተወሰኑ ሰዎች ለራሳቸው ጥቅም ለራሳቸው ፍላጎት ጥላሸት መቀባ ሲጀምሩ ደግሞ እነሱን ሆ ብሎ መከተልና የአማራ ህዝብ ባላስፈላጊ ደረጃ እርስ በርስ መጓተቱ እየሰፋ እንዲሄድ የሚያደርጉ ምክንያቶች ሁሉ ለእያንዳንዳችን ጭምር ኃላፊነት የሰጠችበት አለ ለእያንዳንዱ አማራና እነዚህ ጉዳዮች በአንድ በኩል ነው። በሌላ በኩል መሪዎች ማን ናቸው ብላ ደግሞ መስፈርቶች ያስቀመጠች አለ። የአማራን ህዝብ ጉዳይ ቀድሚያ የሚሰጡ ከወንድሞቻቸው ጋር አብረው ለመስራት የሚፈልጉ አብረው ለመመካከር ፍላጎት ያላቸው እንጂ ራሳቸውን ብቻ አንጋሽ ለማድረግ ራሳቸውን ብቻ ለመቀባት ራሳቸውን ብቻ ንጉስ ራሳቸውን ብቻ ሊቀመንበር ራሳቸውን ብቻ ፕሬዝዳንት ለማድረግ የሚፈልጉ እንዲህ አይነት አላስፈላጊ ውድድርና ፉክክር ውስጥ የሚገቡ ሳይሆን የአማራ ህዝብ ብዙ መሪዎች ያስፈልጋሉ ያለችው የፖለቲካ መሪ ያስፈልገዋል፣ የወታደር መሪ ያስፈልገዋል፣ ወታደራዊ የደህንነትና ሰላም ያስፈልገዋል፣ የኢኮኖሚ መሪ ያስፈልገዋልና እነዚህ ሁሉ መሪዎች ተግባብተው የሚሄዱበትን
ሐሳብ ጭምር ለመጠቆም የሞከረችበትአለና በእያንዳንዱ አደረጃጀት ውስጥ ያሉ ደግሞ የአማራ ህዝብ ትግል መሪዎች መሆናቸውን ከነሱ ውስጥ ደግሞ የሚወጡ መሪዎችም እንዳሉ እንግዲህ በውጭ ሀገርም በተለያዩ አማራ አደረጃጀቶች አሉ። እነዚህ ሁሉ ግን ተግባብተው እንዲሰሩ ያላትን ፍላጎት አድርጋለችና ምናልባት ቀደም ሲል እንዳሉት ከዚህ ውይይት በኋላ የአማራ ህዝብ ትግል እንዴት ይመራሚለው የህሊናና የፖለቲካ ስለኛው መስከረም አብራ ያዘጋጀችው ሰነድ በሁሉም አከባቢዎች እንዲደርስ ይሰራጫል። ከዚህ ውይይት ስርም እንግዲህ ሊንክ ለማስቀመጥ እንሞክራለንና በተለይ ለመሪዎች የሰጠችው ሳላፊነት ተግባብቶ መስራትን በተመለከተ የአማራን ጉዳይ ቅድሚያ የመስጠት ጉዳይ ከግለሰብ እንደው ከዚህ ኢጎሴንትሪክ ከሚባለው ከግለሰብ ፍላጎት እኔ ብቻ ከሚለው ፍላጎት ወጥቶ የአማራን ህዝብ ችግር የወንድሞቹን አብሮ አታጋዮችን ሁሉ ለማድመጥ ፍላጎት እንዲኖር ያቀረበችው ጥያቄ አለና እንደው ይታችን ማጠቃለያ ለመሪዎችስ የሰጠችው አደራ የለም ወይ መሪነን ብለው ለሚያስቡ ወይም ወደ መሪነት ለሚመጡ? አዎ መጀመሪያ አንተ ይሄን ሰነድ በመለከት እንደዚህ ሰፊ ትኩረት አድርገ ውይይት እንድናደርግ ስለጋበዝከን በጣም ነው ደስ ያለኝ። እንደገና ለመስከረም አበራ ካለሁበት መቀመጫ የተነስቼ ምስጋና ላቀርብላት ፈልጋለሁ። አይዞሽ በርቺ፣ ያደረግሽው አስተዋጽኦ እጅግ በጣም ከፍተኛ ነው የሚል እምነት ስላለኝ እሱ ልጠቁም። አንድ ድርጅት በኮርፖሬት እንትን እንየው። ኮርፖሬሽኖች እዚህ ሀገር አሜሪካ ውስጥ በጣም ስኬታማ የሚሆኑት በቡድን ቲምወርክ ሲያካሄዱ ነው። የአማራው ጦርነት የሚጠይቀው በአመራር ደረጃ የቡድን ስራ ነው፣ ቲምወርክ። አንድ ግለሰብ ስታንድ ሊሆን አይችልም። ይሄ በንጉሠ ነገሥቱ ዘመነ መንግስት አንድ አጼ፣ አንድ ፊታውራሪ ወይም ደግሞ ደጃዝማች የሚለው አይደለም። ይሄ የጎሬላ ጦርነት ነው የሚካሄደው። ይሄ የጎሬላ ጦርነት ደግሞ በየአካባቢው በቡድን የሚሰራ ነው። መተማመንን ይጠይቃል። መተማመንን ሚቹዋል ትረስት፣ መደጋገፍን ይጠይቃል። የዓላማ አንድነትን ይጠይቃል። በብዙ ዘርፍ የሚካሄድ ትግል ነው። በዲፕሎማሲ ይካሄዳል፣ በፖለቲካ ይካሄዳል፣ በኢኮኖሚ ይካሄዳል፣ በሚሊተሪ ይካሄዳል፣ በኢንተሊጀንስ ይካሄዳል። ይሄ የሚጠይቀው የተለያዩ ግለሰቦች የተለያየ ልምድና እውቀት አላቸው የሚለውን ነው የሚጠይቀው። ስለዚህ የቡድን ስራ ቲምወርክ የሚጠይቀውን ነው ፋኖ ማድረግ ያለበት። እያደረገም ያለው ይሄን ነው። እየተናበበ ይሰራል በሚባልበት ጊዜ አንድ ቦታ ጦርነት ይካሄዳል። ያን ትንሽ ነው ውጤታማ ሲሆን፣ ውጤታማም ባይሆን ሌላ ቦታ ደግሞ ይከሰታል። በየቦታው እንግዲህ ይሄ የቲምወርክ የቡድን ስራ ይኖራል ማለት ነው። ስለዚህ እኛ ማጠናከር ያለብን በአመራር ደረጃ አመራሩ ምን አይነት ባህሪ ስነ ልቦና ይኑረው የሚለው ዋናው ነገር ትኩረቱ ከዓላማው ላይ ይሆንና መተማመንን፣ አብሮ መስራትን፣ መጋራትን፣ ኢንፎርሜሽን መለዋወጥን፣ አንተ ትብስ አንቺ ትብሽ የሚለውን ልምዳችን በስራ ላይ ማዋል ይኖርብናል። ይህን ካደረግ ሰክሰስፉል እንሆናለን። ይህን ካላደረግን ግን ቅድም እንዳልኩት የዝብራት ቤት ሳይዘጋ ያድራል እንዳልኩት፣ አይ ከሌኮ እንደዚህ ነው፣ ከሌኮ ጠንካራ ነው፣ ይሄ ግን ደካማ ነው እያልን ዴዚግኔት የምናደርግ ከሆነ ያለንን አቅም እንበትነዋለን። በመጨረሻ አንድ ነገር እንደው አጠናክሬ ለማቅረብ ልሞክር። የቡድን ስራ ቲምወርክ በጣም ጠቃሚ የሚሆንበት ለምንድን ነው? ለምሳሌ ገንዘብ ይዋጣ እንበል፣
ገንዘብ በሚዋጣበት ጊዜ ማለትም ፋኖን ለመደገፍ በየቦታው ገንዘብ ይዋጣ እንበል የቀድነት ያለው በጣም አስፈላጊ የሆነ ስራ ነው። ነገር ግን ያን ገንዘብ በአንድ ቋት ቢገባና አመራሩ ዛሬ ችግር ያለበት ሸዋሮቢት ነው፣ ዛሬ ደግሞ ችግር ያለበት ጎንደር ነው ወይም ወሎ ነው ላሊበላ ነው የሚለውን ውሳኔ ማድረግ ያለባቸው ውስጥ ያሉት ናቸው። እኛ ገንዘቡ እዚህ ብቻ ይውል መዋል አለበት ካል ያለውን የቲም ስራ የቡድን ስራ እናቆላሸዋለን። ስለዚህ መጠንቀቅ ያለብን ምንድነው? በጋራ መስራት ያለብን ምንድነው? አቅማችን ሊጠነክር የሚችልበት በጋራ ስንሰራ ነው፣ በአንድ ደስ ስንሰራ ነው። ገንዘቡ ተሰብስቦ እንካራ የሆነ በዘላቂነት ሊያገለግል የሚችልበትን እድል መፍጠር ይኖርብናል እንጂ እኛ እየተሻማን ወደ መንገድ ገመድ ጉተት አካሄድ ያለውን ብቃት ያለውን ካፓሲቲ ማለት ነው እንበርዘዋለን። እኛ ለመበረስ ሳይሆን ለማጠናከር ነው መሞከር ያለብን። ስለዚህ የቲም ወርክ በአገር ቤትም ይጠበቃል፣ የቲም ወርክ ውጭም ባለ ነው ይጠበቃል። ይህን ካደረግ እርግጠኛ ነኝ የፋኖ እንቅስቃሴ አገር አቀፍ በሆነ ደረጃ አገሪቱን መሰረታዊ በሆነ መንገድ ሊለውጣት ይችላል። ግባችን ያ መሆን ይኖርበታል። ግን መጀመሪያው ግብ የአማራው ህልውና መጠበቅ ብቻ ነው። ህልውና የሌለው ህዝብ ለአገሩ ሊቆረቆር አይችልም። እንዴት ብሎ አይችልም? ይሄ እስከማውቀው ድረስ ፋኖ አገሩን ክዶ አያውቅም። ፋኖ አማራ ነኝ ቢልም ኢትዮጵያዊነትን ክዶ አያውቅም። ስለዚህ መጀመሪያ ግን የህልውና ጥያቄ ስለሆነ ይህንን በደንብ አድርጋ ነው ያሰመረችበት መስከረም አበራ። በጣም ሪሊ የምጋራው መሰረታ ሐሳብ ነው። ስለዚህ ገድሉና ጥያቄ መሆኑ እንዳለ ሆኖ እሱ መከበር አለበት። የዘላቂ መፍትሄው ግን ሀገረ መንግስቱን መለወጥ ነው የሚለው የአማራው ብቻ ሳይሆን የሁሉም ኢትዮጵያውያን ግዴታ ነው። ያን ለማድረግ ግን የቡድን ስራ ያስፈልጋል። በአንድ ላይ ለአንድ አላማ፣ ለአንድ ራዕይ፣ ለአንድ የመጨረሻ ግብ አብረን መቆም ይኖርብናል። ያን ካል ድርድርም ቢመጣ በድርድሩ ላይ ምንድነው በምን ላይ ነው የምንደዋደረው የሚለው ከአቅም ካለን እውቀት ደራይቨር ሊሆን ይችላል። እኛ ፍራክቸርድ ከሆን ከተበታተን ግን አይቻልም። እኛ የሚቻለውን ለማድረግ መሞከር ነው እንጂ ያለብን በገመድ ጉተታው አንዱን እየሾም አንዱን እያራከስ ልንሰራ አንችልም። ይህን ነው መሰረታዊ የሆነ መልዕክት እየሰጠችን መስከረም አበራ። አመሰግናለሁ፣ ከልብ አመሰግናለሁ። ሰፋ ያለ ውይይት ያደረግ ነው፣ ወደፊትም ሰዎች እንደሚወያዩበት ተስፋ አደርጋለሁ። የመጨረሻውን እንግዲህ ዋናውን አደገኛውን ነገር ነው ያነሱት፣ በተለይ የገንዘብ ጉዳይ። ገንዘብ በታማኝነት የሚሰበስቡ ድርጅቶች በመዋቅር ሰርተው ግልጽነት ባለው መንገድ በተለይ ውስጣቸው ባሉት ኮሚቴዎች ግልጽ የሆነ አሰራር የሚሰራውን ያህል አንዱ በዲያስፖራ ያለው በሽታ ከገንዘብ ጋር የተያያዘ መሆኑ በግልጽ የሚታወቅ ነው። ነገር ግን ሁሉም ይሄ ተጠያቂነት እንዳይኖር፣ ይሄ ግልጽነት እንዳይኖር በግልጽነት የሚሰሩ ድርጅቶች እንኳን እንዲጠፉ የመፈለግ እንቅስቃሴዎች አንዱ እርስ በርስ ጉሽሚያ ይሄ ነው። ይህንን በግልጽ ለማስቀመጥ ሞክራለች። ባለፉት 2 ዓመታት በላይ እነማን ምን ስራ ሲሰሩ እንደነበር በተለይ በሰነዱ ማጠቃለያ በግልጽ በስም ጠርታ ድርጅቶች ያስቀመጠችበት አለ። አሁንም ጤናማ የከሌ ትላንትና ተቋቁሟል ዛሬ ይሄኛው ድርጅት ተቋቋመ ሳይሆን ጤናማ እስከሆነ ድረስ ለአማራ ሕዝብ እስከጠቀመ ድረስ እርስ በርስ መነጋገር መከባበር እስካለ ድረስ ችግር የለውም። ነገር ግን አንዱ የአንዱን አይን ለማጥፋት አንዱ አንዱን ጥሎ ለማለፍ የሚደረጉ እንቅስቃሴዎች ቀደም ሲል ያነሷቸው በተለይም ደግሞ ያለ ተጠያቂነት በአማራ ሕዝብ ስም በአማራ ደም በሚደረጉ እንቅስቃሴዎች ራሳቸውን እዛ ባህር ውስጥ ከተው በጥቅምና በግል ፍላጎት መዋኘት የሚፈልጉ ኃይሎች ሁሉ ይሄን ትግል በከፍተኛ ደረጃ ለመጉዳት የቡድን እንቅስቃሴ ውስጥና ግለሰቦችን የታሰሩ ሰዎችን ሳይቀር ስም ማጥፋት ውስጥ የተገባበት እርምጃ ተገቢ እንዳልሆነ በግልጽ ያሳየችበታል። ከምንም በላይ ደግሞ አማራ ነኝ የሚል ማንኛውም ሰው ለአማራ ሕዝብ ትግል አስባለሁ የሚል የአማራን ጠላቶች አስቀምጦ ለአማራ ሕዝብ እስር ቤት የገቡ ሰዎችን ሳይቀር
የሚዘልፉ ሰዎች በቃቹ ሊባል ይገባል ያለችው ይሄ በተለይ ለያንዳንዳችን ባላፊነት ስሜት የተሰጠ ነው እስከዛሬ ድረስ ዝም የተባለበት ጉዳይ አለና ልክ ነገር የሚራቀቀው የኛ የደገፍነውን ቡድን ካልደገፍሽ እኛ የደገፍነውን ቡድን ካልደገፍክ በሚል አማራ ድርጅቶችን ጭቃ መቀባት በአማራ ድርጅት እንቅስቃሴ ውስጥ ያሉ በውስጥ መመካከር በውስጥ መወቃቀስ ሲቻል አደባባይ ላይ የዘለፉ አንገት ለማሸማቀቅ የሚደረግ ዞሮ ዞሮ የአማራ ህዝብን ትግል የሚጎዳ መሆኑን እሳት እየወረደበት ላለው ለአማራ ህዝብ ጥቅም ሳይሆን እንደውም የጠላቶችን ጥቅም የሚያሳካበት ዘዋሪ መሆኑ በቃ ሊባል ይገባል ያለችው አለ። ለሚዲያው ኃላፊነት ሰጣለች፣ ለተከታይ ኃላፊነት ሰጣለች፣ በውጪ ላለው አማራ ለሁሉም እንግዲህ ይሄ በቂ መወያያ እንዲሆን ያቀረበች ሰነድ ነው። ወደፊትም እንግዲህ ዶክተር አክሎክ በሌሎችም ወቅታዊ ጉዳዮች እንወያያለን። ምናልባት ሰነዱን ማስተካከ የተለያየ ሐሳብ አለን የሚሉ ወገኖች ካሉ እነሱንም ጋር አብረውን የምንወያይበት ሁኔታ ይፈጠራል። ለነበረን ቆይታ ከልብ አመሰግናለሁ። እኔም አቶ አልታሙ አንተን አመሰግናለሁ። በመጨረሻ መስከረም አበራን እንደገና ላመሰግናት እፈልጋለሁ። በጣም ስቲሙሌቲንግ የሆነ ኦተንቲክ የሆነ ሰነድ ነው ያዘጋጀችው። እንወያይበት፣ እንነጋገርበት፣ እንስማማ። የአማራው ህዝብ የሚፈልገው መስማማትን ነው፣ አብሮ መስራትን ነው። ቡድን የቡድን ስራን ነው እንጂ ዝም ብሎ አካውንታብሊቲ በሌለበት መመራትን አይደለም። አመሰግናለሁ። ከልብ አመሰግናለሁ። መልካም ጊዜ ሁሉ። አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ የአማራ ህዝብ ትግል እንዴት ይመራ በሚል የህሊናና የፖለቲካ እስረኛዋ መስከረም አበራ ከቃሊቲ እስር ቤት ያዘጋጀችውን ሰነድ መሰረት አድርገን ከቀድሞ የዓለም ባንክ የኢኮኖሚ አማካሪ ዶክተር አክሎክ ቢራራ ጋር ያደረግነው ውይይት ነበር። ሰነዱን እንግዲህ ከውይይታችን በስርም ሊንኩን ለማስቀመጥ እንሞክራለን። በሌሎች ማህበራዊ ገጾችም ድረ ገጾችም እንግዲህ እንዲሰራጭ የበኩላችንን አስተዋጽኦ እናደርጋለን። የተለያዩ ለአማራ ህዝብ እንቆረቆራለን የሚሉ ወገኖች ሁሉ በጉዳዩ ላይ እንደሚወያዩበት ተስፋ እናደርጋለን። ስታደምጡን ለቆያችሁ በድጋሚ ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ ለህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።